በውይይቱ ጥናቱን መሰረት አድርጎ የተለያዩ ምርቶች የስንዴ ዝርያና የሞሪንጋ ወይም የሽፈራው ተክልን ከአርሶ አደሩ አንስቶ እስከ ሸማች ድረስ ያለውን የቴክኖሎጂ ክፍተት የሚሞላ እንደሆነ ተገልጿል። ከአመራረት እስከ መጨረሻው ተጠቃሚ እስኪደርስ ድረስ የምን ችግር ነው ያለው? ከዛ ችግር ቅድሚያ ሊሰጠውና ሊፈታ የሚገባው ችግር የትኛው ነው? ለሱ ምን አይነት ቴክኖሎጂ ያስፈልገዋል የሚለውን ነው ይሄ ጥናት የሚለይልን። ስለዚህም በዚህ የጥናት ሂደት ላይ መሰረት አድርገን ቴክኖሎጂ ለመስራት ነው የተጠናው። የሴት ሰንሰለቱን የሚያጠናክረው ጥናት በእያንዳንዱ ሴክተር ተቋማት ውስጥ ሊኖር የሚገባ የተገለጸ ሲሆን ተቀናጅቶ በመስራት የቴክኖሎጂ ተጠቃሚነትን ማረጋገጥ እንደሚያስችል ተነግሯል። የሴት ሰንሰለት ሂደቶች ውስጥ የትኛው ጋር ምን ቴክኖሎጂ ያስፈልጋል ነው የሚያሳየን። ጋፕ ይኖራል። የእኛ ሀገር የአመራረት ሂደት ምን ይመስላል? የእኛ ሀገር የምርት አሰባሰብ ሂደት ምን ይመስላል? የኛ ሀገር ፕሮሰስ የማድረግ ሂደት ምን ይመስላል? የኛ ሀገር ትራንስፖርት የማድረግ ሂደት ምን ይመስላል? የኛ ሀገር ምንድነው አመጋገብ ጥቅም ላይ የምናውለበት መንገድ ምን ይመስላል? አብዛኛዎቹ ጥናቶች ችግሮች የሚያመላክቱት እዚህ ኤሪያ ላይ ነው። በዚህ ዘርፍ ሁሉም ባለድርሻ አካላት ሚናቸውን ለይተው መስራት እንዳስቻላቸው የጥናቱ ተሳታፊ የሆኑት አቶ እንድሪያስ ወይካ ተናግረዋል። ብዙ ጊዜ የተለመደው አርሶ አደር አካባቢ ዝም ብሎ ጥሬ ሀላኮን ወይም ሞሪንጋን ገበያ ያቀርባሉ። ከዛ በዛ ሰዓት ደግሞ የሚያገኘው አርሶ አደሩ ገቢ በጣም ትንሽ ነው። ከዛ ሁሉ ወደ ዱቄት ቀይሮ ተክልና ሙያ በኩል እንዲያወጣ አድርገናል ማለት ነው። ለነጋዴዎች ደግሞ ለማህበራትም እንደዚህ አይነት ችግሮችን ለይተን ገበያ ሊንኬጅ ወይም ትስስር ላይ መስራት ያለበት መስሪያ ቤቶች ግብርና መስራት ያለበትን ነገር የራሱን ለይተን እኛ አውጥተን ስቴክሆልደርስ ለተባሉት ለእያንዳንዱ የራሱን ድርሻ ሰጥተናል ማለት ነው። እንደ ቴክኒክና ሙያ ትምህርት ስልጠና ቢሮ የእሴት ሰንሰለት ፈጥሮ በሚያስችለው ልክ መስራት እንደሚገባ የቢሮ ምክትል ኃላፊ አቶ መዝረዲን ሁሴን አሳስበዋል። ቴክኖሎጂዎችን የምናሸጋግርበት እና ከባለድርሻ አካላት ጋር ተቀናይተን ታምራዊ ስራ መስራት የምንችልባቸው ተቋማት ናቸው። በጣም የማይታዩ ነገር ግን ትልቁም ነገር ውስጣቸው ላይ ያሉ በርካታ የትግቤት ተቋማት አሉ፣ ኢንተርፕራይዞች አሉ፣ የአምራች ተቋማት አሉ።